ያለንበትን ዘመን በቅጡ መረዳት ያስፈልጋል ብዬ አምናለሁ። ያለንበት ዘመን በዘመናት መካከል ያለ ብልጭታ ነው ብዬ አምናለሁ። የጨለማ ዘመን ነበር፣ የፍርሃት ዘመን ነበር፣ የጭቆና ዘመን ነበር፣ የተስፋ እጦት የሰፈነበት ዘመን ነበር። አሁን ወደ ተስፋ ሙላት ልንሸጋገር መሀል ላይ እንገኛለን። አሁን ከጨለማ ብርሃንን መምረጥ አለብን። ከጥላቻ ፍቅርን መምረጥ አለብን። ከመገዳደል መከባበርን መምረጥ አለብን። መዋደድን መምረጥ አለብን። ስለዚህ ይህንን ዘመን መምረጥ፣ ይህንን ዘመን ደግሞ ምን እንደሆነ በቅጡ መረዳት ያስፈልጋል። ይሄ ዘመን በታሪካችን ሁሉ የተለየ ዘመን ይመስለኛል፣ በደንብ ከተጠቀምንበት። ትልቅ ዲሞክራሲ የመወለድ ምጥ ላይ ነው ያለው። ዲሞክራሲን ልናዋልድ እድሉ እጃችን ላይ ያለ ይመስለኛል፣ ወደዛ እየተቃረብን ይመስለኛል። ይህንን ተረድተን ሁላችንም በኃላፊነት ስሜት መንቀሳቀስ አለብን። ሁላችንም መልመድ ያለብን ነገር ኃላፊነትን መውሰድ አለብን። እነከሌ እንዲህ አድርገው ነው፣ እነከሌ እንዲህ ባያደርጉ ኑሮ የሚለው ነገር አይሰርም። በግለሰብም በየአካባቢያችንም በቡድንም ሁላችንም ለሚፈጠረው ነገር ስለሚፈጠረው ስህተት ላለውን በጎ ነገር እኩል ኃላፊነት መውሰድ አለብን። ቆመን እያየን ሌሎችንን መውቀስ፣ ሌሎችንን ማውገዝ ትርጉም የለውም። እኛ ክቡር ሰዎች ነን፣ ሰብአዊ ልዕልና ያለን ሰዎች ነን። ማንም እንደፈለገ ሊጠቀምብን አይችልም፣ ራሳችንን አሳልፈን እስካልሰጠን ድረስ። ዶክተር ኪንግ የሚሉት ነገር አለ፣ እስካልተጎነበስን ድረስ ማንም አይጋልበንም ይላሉ። ስለዚህ ተጎንብሰን መገኘት የለብንም። ለመብታችን፣ ለሀገራችን፣ ለተስፋችን፣ ለተገመደው ዘመናችን፣ ለልጆቻችን ሀገር ሁላችንም በንቃት መታገል አለብን። ኃላፊነት መውሰድ አለብን። ዘረኝነትን መጸየፍ አለብን። ዘረኝነት ወደ ጥፋት የሚወስደን ትልቅ የውድቀት አዘቅት ነው። ስለዚህ ዛሬ ሁላችንም መንቃት አለብን። ይህን ዘመን ማወቅ አለብን። ይህን ዘመን የሚመጥን ፖለቲካ፣ የሰለጠነ ፖለቲካ ማራመድ አለብን። ያለፈው ዘመን ላይ ቁመን ወደኋላ መራመድ አንችልም። ያለፈውን ዘመን እያየን ወደፊት መራመድ አንችልም። ካለፈው ዘመን ግን ተምረን ያንን ይዘን ወደፊት መሄድ አለብን። በቪክቲም ሜንታሊቲ እንዲህ ነበር እንዲሁ ነበር፣ እከሌ ያጠቃን፣ እከሌ ያወገዘን እያለን የድሮን ብቻ ላይ ቁመን ነገን መራመድ አንችልም። ለዛም ነው በአንድ በኩል ወደኋላ የቀረ ነው። የዓለም ጭራ የሚሆን ነው ወደፊት መመልከት፣ ወደፊት መራመድ ስላልቻልን ነው። ስለዚህ የቂም በቀል የጥላቻን ድሮች፣ እግራችንን ያሰሩን ድሮች በጣጥሰን ወደፊት ለመራመድ ሁላችንም መዘጋጀት አለብን። በፍቅር ህልማችንን ሁሉን ማድረግ ይቻላል። በኢትዮጵያዊነት ውስጥ የምናጣው ነገር የለም። ኢትዮጵያዊነት ማናችንም አያከስረንም። አንድነት ማናችንም አያከስረንም። ወንድማማችነት ማናችንንም አያከስረንም። ስለዚህ ሁላችንም በፍቅር በወንድማማችነት በእውነትና በፍትህ ልንራመድ ይገባል። እኛ ታግለን ጠንክረን እስከታገልን ድረስ ህልማችን ቅርብ ነው። ባልታገልን ቁጥር ደግሞ ህልማችን ይርቃል። ስለዚህ ህልማችን ራያችን ሩቅ የተሰቀለ ዳቦ አይደለም። እስከታገልን ድረስ በቅርብ የምንጨብጠው እውነት ነው። ኢትዮጵያን የዴሞክራሲ ምድር ለማድረግ ለማዋለድ እድሉ እጃችን ላይ አለ። በአግባቡ እንጠቀምበት።